በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አሁንም በገዛ ደሙ ያወጃትን የእግዚአብሔርን ቤተ ክርስቲያን ትጠብቁ ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርገው ለሾመበት ለመንጋው ሁሉና ለራሳችሁ ተጠንቀቁ። የሐዋርያት ሥራ ቁጥር 20 ምዕራፍ 28 ግልጽ ደብዳቤ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ። ጉዳዩ ብፁዕ ወቅዱስ አቡነ ማትያስ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለሃይማኖት ለሰጡት መግለጫ ድጋፍ ስለመስጠት። ቤተ ክርስቲያን በክርስቶስ መስቀል እንደተመሰረተች ሁሉ ጊዜና ወቅት በተለወጠ ቁጥር ስትፈተን እንደቆየች እየተፈተነችም እንዳለች ቢታወቅም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላለፉት 3 ዓመታት በተለያዩ የሀገራችን ክፍሎች በሚነሱ ግጭቶች አማካኝነት ቤተክርስቲያኗ ለከፍተኛ ጉዳት ስትጋለጥ እንደቆየችና በሺዎች የሚቆጠሩ የኦርቶዶክስ ተዋሕዶ ቤተክርስቲያን ካህናትና ምዕመናን ለሞትና ስደት ተዳርገዋል። አብያተ ክርስቲያናትም በእሳት ተቃጥለዋል። የቤተክርስቲያናችን የበላይ ጠባቂ ቅዱስ ሲኖዶስም ጉዳዩ በጥልቀት በመከታተል ከሚመለከታቸው የመንግስት አካላት ጋር እየተባበረ ቤተክርስቲያናችንና ምዕመናን ከአጽራረ ቤተክርስቲያን ለመጠበቅ ከፍተኛ ተጋድሎ ሲያደርግ እንደቆየ ይታወቃል። በየትኛውም የሀገራችን ክፍል ቤተክርስቲያን ተጠቃች ሲባልም ቅዱስ ሲኖዶስ አስቸኳይ ስብሰባ በመጥራት ወንጀሉ በማውገዝ ለተጎጂዎች ገንዘብና የሰው ኃይል በመመደብ ህዝበ ክርስቲያን ውስጥ ያጽናና ቆይቷል። ርዕሰ መንበሩ ብፁዕ ወቅዱስ አቡነ ማትያስ በተደጋጋሚ ጊዜ መግለጫ በማውጣት እንዲሁም መንግስት በቤተ ክርስቲያን ላይ ላደረሰው ውድመትና ለሟች ቤተሰብ ካሳ እንዲከፍል እስከ መጠየቅ ደርሰው ነበር። ነገር ግን በአንድ ወቅት ጠቅላይ ሚኒስትሩ እኔ አልገደልኳቸውም ብለው እንደመለሱላቸው እናስታውሳለን። ላለፉት 3 ተከታታይ ዓመታት በኢትዮጵያ ፌደራላዊ መንግስት በትግራይ ክልላዊ መንግስት በተፈጠረው የፖለቲካ ልዩነት የፌደራል መንግስት ጥቅምት 24 ቀን 2013 ዓ.ም በትግራይ ክልል መንግስትና ህዝብ ጦርነት አውጇል። በጦርነቱ መንግስትም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቢቻል አስታራቂ መሆን ባይሆን ደግሞ ገለልተኛ መሆን ሲገባት ቤተክርስቲያኗ ከሀገር መከላከያ ሰራዊት ጎን ትቆማለች በማለት መንግስት ባዘጋጀው የመከላከያ ገቢ መሰብሰቢያ በመገኘት ለጦርነቱ አጋርነቷ እንዳሳየች በመንግስት መገናኛ ብዙሃን ኢቢሲ፣ ዋልታ እና ፋና ቲቪ ስናይ እንደ ክርስቲያኖች መንፈሳዊ ስብራት ደርሶብናል። በትግራይ ክልል እየተካሄደ ያለው ጦርነት የህግ ማስከበር የሚል ሽፋን የተሰጠው ቢሆንም ጦርነቱ በዘመናዊ ጦር መሳሪያ ድሮን፣ በተዋጊ ጀቶች እና የውጭ ባዕድ ሰራዊት የተሳተፉበት አሰቃቂ የዘር ማጥፋት ጦርነት የተከናወነበት መሆኑ የዓለም ማህበረሰብ መስክረዋል። ይህ አስከፊ ጦርነት በህዝባችን እና በትግራይ ክልል ሀገረ ስብከት ስር በሚገኙት አብያተ ክርስቲያናት ያስከተለው ሰብአዊና ቁሳዊ ውድመት በጥቂቱ ዘርዝረን ስንመለከት፣ አንደኛ፣ ትግራይ ውስጥ የሚገኙ ገዳማትና አድባራት በወራሪው የኤርትራ ሰራዊት በከባድ መሳሪያ ተደብድበዋል። ሁለተኛ፣ አገልጋይ ካህናት፣ ሰንበት ትምህርት ቤት አባላትና ምዕመናን በቤተ ክርስቲያን አውደ ምሕረት ተገድለዋል። የቤተ ክርስቲያን ንዋያተ ቅዱሳን ተዘርፈዋል። ለምሳሌ በማይካድራ 600 ንጹሐን በታሪካዊቷ ከተማ በአክሱም በዳህር ጽዮን በዓል ዋዜማ ከ800 በላይ ምዕመናን፣ በማርያም ድንግላት 158 ካህናት፣ ሰንበት ትምህርት ቤት አባላት፣ ምዕመናንና ዲያቆናት በቤተ ክርስቲያን አውደ ምሕረት ተረሽነዋል። እንዲሁም በተለያዩ የትግራይ አካባቢዎች ከ100,000 በላይ ሰላማውያን ሰዎች የተገደሉ ሲሆን በመቶዎች የሚቆጠሩ የንጹሐን መኖሪያ ቤቶች በወራሪ የኤርትራ ሰራዊት በእሳት ነደዋል። ሶስተኛ፣ የካህናት ሚስቶች፣ መነኮሳት ጨምሮ በአስር ሺዎች የሚቆጠሩ ሴቶችና ሕፃናት በወራሪው ሰራዊት ተገደው ተደፍረዋል። አራተኛ፣ ንጹሐን ሰላማውያን ሰዎች እና ወጣቶች ያለበደላቸው በሰራዊቱ በየገደሉ ተረሽነው ተወርውረዋል። አምስተኛ፣ የህዝቡ ንብረት በውጪ ወራሪ ሰራዊት የተዘረፈ ሲሆን መውሰድ ያልቻሉትን የታጨደ እህል ሳይቀር በእሳት አቃጥለውታል።
ስድስተኛ በጎ አድራጊ ድርጅቶች እርዳታ ለመስጠት ወደ ክልሉ እንዳይገቡ በኢትዮጵያና ኤርትራ ሰራዊት በመከልከላቸው 5.2 ሚሊዮን የትግራይ ህዝብ የአስቸኳይ ጊዜ እርዳታ ማግኘት ባለመቻሉ በየቀኑ በመቶዎች የሚቆጠሩ ህዝብ በረሃብ እንዲያልቅ እየተደረገ ነው። ሰባተኛ እድሜያቸው ከ80 በላይ የሆኑ አዛውንት የሚገኙባቸው 900 የሚደርሱ መነኮሳት የትግራይ ተወላጆች በመሆናቸው ብቻ ከዋልድባ ገዳም እንዲፈናቀሉና እንዲገደሉ ተደርጓል። ስምንተኛ የትግራይ መሬት በኤርትራና በአማራ ክልላዊ መንግስት በጉልበት ተቀምቶ በአካባቢው የነበረ 3 ሚሊዮን የሚደርስ ህዝባችን እንዲፈናቀልና እንዲገደል ተደርጓል። ዘጠነኛ በምዕራብና በደቡብ ትግራይ የነበሩ አህጉረ ስብከቶች በጉልበት ወደ አማራ ክልል ተወስደዋል። እነዚህ ከላይ የተዘረዘሩት ኢሰብአዊ ድርጊቶች እንዲሁም የጦር ወንጀሎች እና በቤተ ክርስቲያን እየደረሰ ያለው ውድመት እየተፈጸሙ ያሉትን በውጭ ወራሪ ኤርትራ ሰራዊት በፌደራል መንግስትና የአማራ ክልል ምልሻ መሆኑን የዓለም መገናኛ ብዙሃን አረጋግጠውታል። የቅዱስ ሲኖዶስ አባላት የሆኑ አባቶች ጉዳይን ተመልክተው አባታዊ ኃላፊነታቸው ከመወጣት ይልቅ ከመንግስትና ከመከላከያ ጎን እንቆማለን በሚል መንፈሳዊ ሳይሆን ፖለቲካዊ አቋም በመጽናታቸው መላ ኦርቶዶክሳውያን የትግራይ ተወላጆች ታሪክ ይቅር የማይለው የህሊና ጠባሳ ጥሎብን አልፈዋል። ይህ በእንዲህ እንዳለ የኢትዮጵያ ኦርቶዶክስ ተዋህዶ ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ የትግራይን ችግር በማስመልከት መግለጫ ማውጣት ሲፈልጉ መታፈናቸውን ከራሳቸው አንደበት ስንሰማ ሐዘናችን እጥፍ ድርብ አድርጎታል። ቅዱስ ፓትርያርኩ የቅዱስ ሲኖዶስ የበላይ ጠባቂ ሆነው ሳለ የተሰጣቸውን መንፈሳዊ ኃላፊነት በአግባቡ ሊወጡ ሲፈልጉ መንፈሳዊ ኃላፊነት በማይሰማቸው አካላት እንግልት እየደረሰባቸው ይገኛል። ቅዱስ ፓትርያርኩ ሚያዝያ 7 ቀን 2013 ዓ.ም ተብረት ለቤተ ክርስቲያን ቴሌቪዥን ጣቢያ ሰጠሁት ያሉት የጋዜጣዊ መግለጫ እንዳይተላለፍ እንደተከለከለ ከአንደበታቸው ሰምተናል። ይህ በጣም በቤተ ክርስቲያናችን ዝቅ ያደረገና ለሰብአዊነት የጎደለው ድርጊት መሆኑ ይበልጥ ያሳዝናል። ቅዱስ ፓትርያርኩ ባገኙት አጋጣሚ እየደረሰባቸው ያለውን እንግልትና በትግራይ ህዝብ እየተካሄደ ያለው የዘር ማጥፋት ወንጀል በመቃወማቸው የሚመለከታቸው የዓለም ማህበረሰብና የዓለም አብያተ ክርስቲያናት አርሜናው ድርጊቱ እንዲቆም ጥሪ ቢያስተላልፉም ይህንን ያስቆጣቸው የቅዱስ ሲኖዶስ ዋና ጸሐፊ ብፁዕ አቡነ ዮሴፍ ሲኖዶስ ተሰብስቦ ሳይመክርና ሳይወስን የመንግስት ሚዲያ በመጥራት የብፁዕ ወቅዱስ አቡነ ማትያስን መልእክት በመቃወም ለአንድ ወገን ያዳላ ነው በማለት ታሪካዊ ስህተት ፈጽመዋል። ምክንያቱም በትግራይ ህዝብ እየተፈጸመ ያለው የዘር ማጥፋት ወንጀል ፀሐይ የሞቀው ዓለም ያወቀው እውነት ነውና ቅዱስ ፓትርያርኩ ያስተላልፉት መልእክት የዓለም ማህበረሰብ በትግራይ ህዝብ ላይ የጦር ወንጀል እየተፈጸመ መሆኑ የኤርትራ ሰራዊትም ድንበር ተሻግሮ በቤተ ክርስቲያን ውስጥ ንጹሃን ምእመናን ረሽነዋል፣ ካህናት መነኩሳት ገድለዋል፣ ገዳማትና አድባራት በታንክ ደብድበዋል፣ ሴቶችና ህፃናትም ደፍረዋል ብለው ያረጋገጡትና በእያንዳንዳችን ቤተሰብ እየደረሰ ያለው ሰቆቃ ከብዙ በጥቂቱ ብፁዕነታቸው የገለጹት ቢሆንም በመግለጫቸው መጀመሪያ በቅርብ ጊዜ በኦሮሚያ በቤኒሻንጉል በሸዋሮቢት እንዲሁም በሌሎች አካባቢዎች የተደረገውን ግድያ በማውገዝ ጀምረው ሳለ ለመንግስት ቅርበት ያላቸው የሚመስሉ የቤተክርስቲያን ብፁዓን አባቶችና ካህናት ግን ብፁዕ ወቅዱስ አቡነ ማትያስ ለትግራይ ያዳላ ንግግር ያደረጉ አስመስለው በማቅረብ ቅዱስነታቸው ለማብጠልጠል ሞክረዋል። እነዚህ ለመንግስት ቅርበት ያላቸው የሚመስሉ ጳጳሳትና ካህናት በትግራይ ህዝብ እየተፈጸመ ያለው የዘር ማጥፋት ወንጀል እንዲወገድ መንፈሳዊ ግዴታቸውን ከመወጣት ይልቅ እልቂቱን ደግፈው የተሰለፉ ይመስላሉ። ከመላ ጎደል የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቅዱስ ሲኖዶስ ላለፉት 6 ወራት በትግራይ ህዝብ ላይ እየተፈጸመ ያለውን የዘር ማጥፋት ወንጀል በቸልተኝነት በመመልከት እንዲሁም በብፁዕ አቡነ ማትያስ ላይ ቀኖና ቤተክርስቲያን በመተላለፍ ያላቸውን መንፈሳዊ ኃላፊነት ቀምተው በማፈን ቤተ ክርስቲያን አደጋ ውስጥ እየገባች እንደሆነ እየተመለከትን ነው። ስለዚህም በኢትዮጵያ ኦርቶዶክስ ተዋህዶ
በዩናይትድ ኪንግደም እና አየርላንድ ሀገረ ስብከት የለንደን ደብረ ብስራት ቅዱስ ገብርኤል ቤተክርስቲያን ካህናትና ምእመናን የቅዱስ ፓትርያርኩን መግለጫ ትክክለኛ መሆኑ ተቀብለን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የበላይ ጠባቂ ቅዱስ ሲኖዶስ በሚከተሉት ሁለት አበይት ነገሮች ማስተካከያ እንዲሰጥበት በቤተክርስቲያናችን ስም እንጠይቃለን። አንደኛ፣ ከላይ እንደገለጽነው ቤተክርስቲያኗ በትግራይ ህዝብ ጦርነት በታወጀ ማግስት ከሀገር መከላከያ ጎን እቆማለሁ ብላ በጦርነቱ ያሳየችው ድጋፍ በይፋ ይቅርታ እንድትጠይቅ። ሁለተኛ፣ በትግራይ ህዝብ ላይ እየተፈጸመ ያለው የዘር ማጥፋትና የቤተ እምነት ውድመት የዘረፋ ወንጀሎች ዓለም የመሰከረለት አረሜናዊ ድርጊት በ21ኛው መቶ ክፍለ ዘመን በዓለም ላይ ወደር የሌለው ወንጀል በህዝባችን ላይ እየተፈጸመ ያለው በተለይ በባዕድ የኤርትራ ሰራዊት ጭምር ስለሆነ ከትግራይ እንዲወጣና ድርጊቱ ቅዱስ ሲኖዶስ በግልጽ እንዲያወግዘው በትህትና እንጠይቃለን። ህዝብ ነዋሪ፣ መንግስት ግን ኃላፊ ስለሆነ የቤተ ክርስቲያናችን የበላይ ጠባቂ ቅዱስ ሲኖዶስ ይህንን ጥያቄያችን በሚቀጥለው የርክበ ካህናት ስብሰባ አቋም እንዲወስድበት በድጋሚ በአክብሮት እንጠይቃለን። ከመንፈሳዊ ሰላምታ ጋር ረድኤተ እግዚአብሔር አይለየን። የኢትዮጵያ ኦርቶዶክስ ተዋሕዶ በዩናይትድ ኪንግደም እና አየርላንድ ሀገር ስብከት የለንደን ደብረ ብስራት ቅዱስ ገብርኤል ቤተክርስቲያን ካህናትና ሰበካ መንፈሳዊ ጉባኤ አስተዳደር ግልባጭ ለቅዱስ ሲኖዶስ ጽሕፈት ቤት፣ ለመንበረ ፓትርያርክ ጽሕፈት ቤት፣ ለጠቅላይ ቤተ ክህነት ጽሕፈት ቤት እና ለዩናይትድ ኪንግደም እና አየርላንድ ሀገር ስብከት ጽሕፈት ቤት። ወስብሐት ለእግዚአብሔር።